አየሁ ሳይህ ሚስተለ ልጆች አሉ ለባለቤት ግን ያልነገርካት ልጅ አለ ና ግራ ገብቷል እንደምታረግ ግራ ገብቷል ፕሊዝ እግዚአብሔር አንተን ነጻ የሚያወጣበት ቀን ነው እጅ ማየት ፈልጋል ና ይችላል ያንተን ታሪክ መቀየር ይችላል አጀብጭውለት ሌላ ሰው ቢሆን ስለማይወጣ ነው እሺ ይችላል ይችላል ለባለቤት አለግርካት ለባለቤት ያለግርካት አታቀምሷ አታቀም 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 እም ከሚገርም ነገር እግዚአብሔር ለሊት ከነ ልጆች ስትባርከኝ አይቻለሁ ይሄ ቤተ መቅደስ ደግሞ እስከ ጋንድ ሆስፒታል ጥቁር አንበሳ አንተ ላይ እዛ ትልቅ እሴት ፎቅ ላይ እንደዛ ተወጣለ እዛም ሆነ እኮ ድርስ ነበር ትለኛለና እንደ ዳመና በቃ ይሄ ሁሉ አድርጉ ትልቅ ነገር እንት አንተ ላይ አየው እግዚአብሔር ዛሬ ነገሮችን ዛሬ ይገልጣል አልኩና ስለ ሴቷ ልጅ የነበረ በጣም ወጣውትላ ስለ ሴቷ ልጅ ነው የመጣው እኔ ደግሞ ባለቤቴ ስለማታቆል ልጅ ነው የመጣው እውነት ነው እውነት ነው እውነት ነው ደብቄ በውድ ውስጥ ነው ያለው ብሩክ በረከት እንደዚህ የሚባል ሰው ታቃለ እውነት ነው በቃ በረከት ብዬ ነው ስም የሰጠሁት ፕሮፌሰር ዳዲ ጂሰስ ከባለቤት ውጭ ያለው ልጅ ስሙ ማን ነው? በረከት ነው። በረከት ነው ስሙ። በረከት ብዬ ነው ያወጣው። ነገር አትዳርህ ምንም አይሆንም እሺ? እሺ። ስሙ ማን ነው? በረከት። ከባለቤት ውጭ ያለው ልጅ። አዎ በረከት። ስሙ በረከት ነው። በረከት ነው። አሁን የበረከት ጉዳይ ነው አንተን ያስጨነቀ ያለው። አዎ ሁሉ ግዜ። ስለዚህ ይሄን ሁሉ ዘመን ባለቤት አታውቅም። አታውቅም። አንድ በልስ። አንድ 9 9 10 10 11 11 11 11 ምንድነው 11 ሴቷ ልጅ ጋር ከተላየው 11 አመት ነው ያዩዋት ሴቷ ልጅ አዎ 11 አመት ሙሉ አልተያያችሁ አልተያየንም ሌላ 11ም ደሞ አለ ልንገርህ ንገረኝ እሺ ያስ ያንተም ቤተሰቦች አዩዋቸው እሺ ከሁለት ቤተሰብ አዩ ያንተም ቤተሰቦች እንተም ቢ ፕሮፌሰር ሜጀር ታምብሊ ከሁለት ቤተሰብ የሁለት ቤተሰብ ይሄ ባንድ ወገን ብቻ መዛመር ታቃለህ አዎ እውነት ሁላችሁንም ስለምር 11 ናችሁ እውነት የናቴ ወገኖች ልክ ነው 11 ናችሁ ትክክል ባንድ ሳይድ ብቻ የሚዛመዱ እህት ወንድም እንደዚህ አለ አይደለ 11 ሰው ያለው እውነት ነው ከዚህ ሰዓት ጀምሮ ነገሮች ሁሉ ተለቀዋል አሜን ጨለማ ከህይወት ላይ ለዘላለም ተባሯል አሜን ተባሯል አሜን ተባረረ በሉት ተባረረ እግዚአብሔር ባንተ ጉዳይ ሁሉ ላይ ጣልቃ ገባል አሜን እስኪ ጀን እንደዚህ አርግ ምን ሸጠጠ ምን ማጭታ አንይ ሸጥተኛል ነገር እ የጋራጅ እንትን ታቃጥ ጋራጅ ጋራጅ ሸጥተ ምንድነው መካኒክ ነኝ ሹፌር መካኒክ ነኝ ሜጀ ሜጀ ያን አፍንጫ እንኳን እንዲሰራ ጸልያለሁ አሜን አንተ ምንም ማጭተተ እውነት ነው እግዚአብሔር ሰው እኔ ደሙ የጋራጅ እውነት ነው ጋራጅ ነው ያደኩት በጋራጅ በመካኒክ በብየዳ እና ሹፌር ነው ሹፌርና መንጃ ፍቃድ ስራ አሱ ነው አንተ አዎ እውነት ነው ግን አንተ ምንም አልሸተተህ ምንም አልሸተተኝ ከዚህ ሰዓት ጀምሮ አንተ ታሪክ ተቀይሯል አሜን ነገርህን ሁሉ ነጻውጥቻለሁ አሜን ከዚህ በኋላ ትዳር አይፈርስም አሜን ቤተ ሰላም ሆነ አሜን ከልጅህ ጋር ተገናኛችሁ አሜን ከልጅህ ጋር ሰላም ሆናችሁ አሜን ከልጅህ ጋር ሰላም ሆናችሁ አሜን በኢየሱስ ስም ብዬ ጸልይ አሜን ቻው